ትልቅ ሐዘንና የሱ አደረገው ግፊት እኔ አሁን ሁሉዶችን ጥዬ ሁሉ ነገራይ ንብረቴን ትቼ ከግምት ሰራዊት ጎንኝ ይህንን ሁሉ ግፍ እንድወጣው ይገፋፋኛል። ያደረገው የሰብአዊ ድርጊት በህፃናት በሰባት ዓመት ህፃናት ላይ በትምህርት ቤት ውስጥ ያደረገው ግፊት ፋሽስቱ ሂትለር ካደረገው የማያንስ የበለጠ እንጂ በመሆኑ I have not given any instructions to the Air Force to fly until this moment now. This is the start. Ready. We are always ready.